በቃ ይሄ ድራግ ምናምን የምትለውን ጉዳይ ባክቶ። ታዲያ ይሄን ያህል በዚህ ደረጃ ለምን አሳሰበሽ? ምንም ሊገባኝ አልቻለም። እንደማያውቅ በምን አወቅሽ? ሻጮችን ስለማውቃቸው። አውቃቸዋለሁ። እነማን ናቸው? ከማን ጋር እንደምታወራ ታውቃለህ? በግዜው ማን ብትሆን ግድ የለኝም። እማ መርስ ጠጥታ ነው ብላ በስልክ ስታወራ ሰምቻታለሁ። እኔ ፈተና ስለወደክ ተናደብኝ ነው። በቃ ሁላችሁም ያውናችሁ ተወኝ። በቃ አለ ላችሁ የሚሆናችሁ የት ነበርሽ? አንድ ጓደኛዬ ጋር ሄጄ ነበር። ወንድ ሴት? አጥናፍ መስመር አትለፍ፣ እሱ አይመለከትም። ኦኬ። አሁን ወደሚመለከተኝ ጉዳይ ልግባ። ጋዜጠኞች ምናምን ስላልሽኝ ሰዎች በደንብ ማወቅ ፈልጋለሁ። የምን ጋዜጠኛ ነው የምታወራው? ባለፈው ስለ ድራግ ያጠኑ ነው ስላልሽን ጋዜጠኞች ልጠይቅሽ ነው የመጣሁት። ምንም አያመጡም አላልክም ነበር? አለም፣ የት እንደነበርሽ አውቃለሁ። ለምን እንደተከታተልኩሽ ታውቂያለሽ? እንደዋሸሽኝ ስለገባኝ። እውነቱን ንገሪ፣ አለበለዚያ አረም ናቸው ብዬ የጠረጠርኳቸውን ሰዎች አንድ በአንድ ነቅላቸው። አንድ በአንድ። አጥናፍ ተረጋጋ፣ ተረጋጋ። እሺ ነግራለሁ።
እመጣለሁ ካለች የታለች? እኔ ምን አውቃለሁ? ኮዲዮቶች የሚተፋት መሰለ እንዴ? እመጣለሁ ብላ ከቀረች እኔ ምንም ማድረግ ነው ያለብኝ? እሺ ደግመሽ ደውይልኝ። አይሽ መጀመሪያ ማን ደወልሽላት? ለ ሚኪን አሳልፈሽ መስጠት አልፈልግሽ። ለነገሩ ተይ፣ ሁሉንም ነገር በራሴ መንገድ ደርስበታል። እምትደርስበት ከሆነ እኔን አትጨቅጭቀኝ። ኤልያስ መጀመሪያውን ነግሬያለሁ፣ እኔ የስራ ባልደረባ ነኝ። አይደለም አውቃለሁ። ግን ይሄ ከስራ ባልደረባነትም በላይ ነው። የምሮጠው የቤተሰቦቼን ወይም የጓደኞቼን ችግር ለመፍታት አይደለም። የሀገር ችግር ለመፍታት ነው። ጨርቃቸውን የጣሉ ጓደኞችሽ አያሳዝኑሽም? በየመንገዱ ጸጉሩን ያከከ የሲጋራ ሚለምንሽ ወጣት ይወት ያሳስብሽ? ሊያ፣ እኔ ጋዜጠኛ ነኝ አይደለም አንቺ። የማላቀውን ሰው ቤት አንኳኩቼ መረጃ መጠየቅ ስራዬ ነው። እንዴ የሰው ቤት ማንኳኳት ከሆነ ስራ ያለችበት ወስደህና አንኳኩተህ ተነግረው። አጥናፍ፣ እኔ እማዬ ትሙት ብዬ እንደማልዋሽ ታውቃለህ አይደል? እመነኝ፣ ይህንኑ ነው የማውቀው። እማዬ ትሙት፣ እመነኝ። አምንሻለሁ። ስለ ደውያው ማነት ነግሮሻል? ማን አሉኝ ስሞን? ግን ወይዘሮ ኤልሳ። ወይዘሮ ኤልሳ፣ ወይዘሮ ኤልሳ የምትባል ሴትዮ እንደሆነች ሲያወራ ሰምቻለሁ። አጥናፍ፣ ጋዜጠኛ ያልኩ ጓደኛዬ ጋር ደውላ ስለ ሐሽሽ ሻጮች የተናገረችው ወይዘሮ ኤልሳ ትባላለች። የጋዜጠኛ ጓደኛዬ ስምስ ማን ነው? እንዳትዋሽ። ምን ያረግልሃል አጥናፍ? እሱ ምን ያረግልሃል? ምንም። የሰውየውን ማንነት ወይዘሮ ኤልሳ ትነግረኛለች። መልካም ቀን።
ኪሩ ምንድን ነው ካው? ከትላንት ጀምሮ እኮ ተጨንቀሃል። ምንድን ነው? እኔ ማላቀው ነገር አለ? ሐረግ ሆስፒታል ገብታለች። ራሷን ለማጥፋት ሞክራ ነበር። ምን? እርግጠኛ ነህ? መቼ? እኔ አላውቅም። ሆስፒታል መሆኗን ብቻ ነው የማውቀው። እንዴት አድርጌ ሂጂ እንደምጠይቃት እንኳ አላውቅም። ምን ልትሰራ ነው የምትሄደው? ኪሩቤል፣ ይባስ ልታሳብዳት ካልፈለግክ በስተቀር አትሄድም። እሄዳለሁ። ሐረግዬ ስትሰቃይ ቆሜ ማየት የምችል ይመስልሻል? አልችልም። አንድ ነገር እንዳትሆንብኝ ለሊቱ ሙሉ ስጸልይ ነው ያደርኩት። የጠላዋት መስሎኝ ነበር። እስካሁን ድረስ አሁን ድረስ ምን? ኪሩቤ፣ አሁንም እወዳታለሁ እያልከኝ ነው? ኪሩቤ ኪሩቤል፣ እያናገርኩ ነው። ኪሩቤል፣ ሐረግዬ ትንሽ ጠጪ። ቶሎ ድነሽ ወደ ቤት መሄድ አትፈልጊም? ልጆቹ በጣም ናፍቀውሻል። እዚህ ከመጡ ይጨነቃሉ ብዬ ነው ያላመጣኋቸው። ማየ ዛሬ ትመጣለች። ሄሎ ውብሸት፣ ውብሸት ነው። ደህና ናት? ዛሬ በጣም ይሻላታል። እሺ፣ ላናግራት እያለ ነው። ሐረግዬ ቆንጆ
ታዲ ምን አግረ ነገር አለ? አንድ ጊዜ ከዳና ቢሮ ነው። ሄሎ አቶ ዳኝ። አቤት ነኝ። አዎ ብዙ ሽጫለሁ። የተወሰነ ነው የሚቀረኝ። ትናንት የሄድንበት የሃይ ስኩል ፓርቲ በጣም አሪፍ ነበረ። ቃል በገባህልኝ መሰረት ግን እጅ ላይ ያለው እሾ እንደጨረስኩ ስራውን አቆማለሁ አይደል? አላለቀም። ልጆቹ ገና ጀማሪዎች ናቸው። እሺ ትንሽ ጊዜ ስጠኝ። እስከ ነገ ጨርሰዋለሁ። ሃሎ ሃሎ ኪስ ለሚባለው የሚቢ ላውንጅ ባለቤት አጣርተ ነገር አይ አንድ ጋዜጠኛ ያስፈራራው እንደነበር የኛ ሰው ነውኛ። ምናልባት የጋዜጠኛውን ማንነት ሚኪ ተብዩ ነግረን ይሆናል። የኢልሳን ነገር ለኔቶ ለጨዋ ደንብ አናግራታለሁ።
ልትሄጂ ነው አይደል? ኤልያስ ነይ ከዚህ በላይ መሮጣች። ከዚህ በላይ ነው መሮጣች። ብሎክ 198 የቤት ቁጥር 16 እኔ እንዳሳየው እንዳትነግራት። አንድ ቀን እኮ አስተዋወቀሽ ነበር። ካስተዋወሰችኝስ? በጭራሽ አታስተውሰም። የኔን ስም እንዳጠራ። ኤልያስ ኤልያስ፣ ጋዜጠኛ ነኝ ካልካት በመስኮት ነው የምትወረውረ። ይሄን ቦርሳን ደግሞ አምጣ። ስማኝ፣ በተሻለ አቅም ሀብታም ሀብታም ተጫወት፣ አለበዚያ አታናግረ። እና ታዲያ ምን ብላት ነው የምታናግረኝ? ኧረ እንዴ፣ የማላውቀውን ሰው ቤት እያንኳኳ ነው መረጃ የምቀበለው አላልክም ነበር? በቃ እንዲቀና ከፈለክ አንዴ ሳመኝ። ምንድን ነው እነግርሃለሁ ያልሽኝ ነገር? ባለፈውም ዋሽቻለሁ ብለሽኝ ነበር። ምንድን ነው አረግ? ታዲያ ተረጋጋ። እዚህ ምን ትሰራለህ? ታዲያ ተረጋጋ። ሀረግን ለመጠየቅ ነው የመጣሁት። ኪሩቤል ውጣ ውጣ! ህይወትን የመሰቃቀልከው አንተ ነህ። ውጣልኝ! ውጣ እያለች ምንም እንደማትወጣላት። ባልወጣስ? እንድትወጣ አደርጋለሁ።
ማን ነው? ማን ፈልገ ነው?